ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك. አንድ ጊዜ በርካታ የተለያዩ አረብ ነገዶችና ይሁዳውያን ተባብረው ረሱልን ሰለላሁ ዐለይሂ ወሰለም ከነ ተከታዮቻቸው ሊያጠፏቸው የመዲናን ከተማ ወረራ ለማድረግ ቀጥሮ ያዙ። ጠላት ወደ መዲና እንዳይገባ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና ሱሐባዎች ጠልቀ ጉድጓድ ቆፍረው ዳር ድንበሩን ይጠባበቁ ጀመር። ጠላት ተጠራርቶ ሜዳ ሸንተራሩን ሞልቶ የመዲና አፋፍ ላይ ተከማቸ። ሱሐባዎችና ሙሽሪኮች ከጉድጓዱ ማዶ ለማዶ ይተያዩ ጀመር። ከሙሽሪኮች ጎራ አንድ አምር የተባለ እጅግ ጨካኝና የሱ ጭካኔ ለመድረሰው ሁሉ ቢከፋፈለ ዓለምን በጭካኔ ሊሞላ የሚችል ግለሰብ ነበር። ስለ እርሱ ጭካኔ የማያውቅና እርሱን የማይፈራ የአረብ ጎሳ አልነበረም። ሙሽሪኮቹና ሱሐባዎቹ ከጉድጓዱ ማዶ ለማዶ ሲተያዩ ድንገት ይህ አምር የተባለ አውሬ ፈረሱን ጋልቦ ጉድጓዱን በመዝለል ከሱሐባዎቹ ዘንድ ተከሰተ። አንተ ሙሐመድ ከኛ የሞተ የጀነት ነው፣ ከሙሽሪኮች የሞተ የእሳት ነው ስትላል ነበር። እኔ እሳትን እናፍቃለሁ፣ ካንተ ሰዎች ጀነትን የናፈቀ ጀግና ካለ ይሞክረኝ ሲል ደነፋ። የ25 ዓመቱ አሊይ ረዲየላሁ አንሁ ግብዣውን ተቀብሎ ለመውጣት ሲነሳ፣ አሊይ ሆይ ይህ እኮ አምር ነው፣ አላየሁም እንዴ አሉት ረሱል ሰለላሁ ዐለይሂ ወሰለም። ወጣቱ እንዳይቀጭባቸው ሰግተው በአላህ ይዤዋለሁ ዛሬ ጀነትን እንዳያስመልጡኝ አላቸው። መጓጓትና ጀግንነት ፊቱ ላይ እየተነበበበት አልይ ረሱል ሰለላሁ ዐለይሂ ወሰለም በጭንቅላታቸው ጠቅልለውት የነበረውን ኢማማና ሰይፋቸውን ከማንገቻቸው አውልቀው ሰጡት። አምር ሜዳው ላይ ከፈረሱ ጀርባ ሆኖ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወገን የሚጋጥመው ጀግና በመጠባበቅ ላይ ሳለ ድንገት ለግላጋ ወጣት ሰይፍ ይዞ ከፊቱ ሲቆም፣ አቤት ማን ልበል በማለት ጠየቀው። እኔ የረሱል ሰለላሁ ዐለይሂ ወሰለም የአጎት ልጅ ነኝ በማለት አልይ መለሰለት። ወይ አልይ ልጅ ነህ ብለው ለሰይፌ ቀለብ እንዳደርግ ነው እንዴ የላኩህ ብሎ አፌዘበት። እኔ ተራ ስለሆንኩ ነው ወደ አንተ የላኩኝ። ታዲያ አንተ ማን ስለሆንክ ነው ደህና ሰው እንዲወጣልህ የምትጠብቀው ብሎ ሞራሉን ከሰከሰለት። አንተ ልጅ እኔ እንደው አንተን ገድዬ አባትህን ማስደንገጥ አልፈልግም አለው አምር አዛኝ ለመምሰል እየሞከረ። እኔ ግን አንተን ገድዬ አባትህን ማስደንገጥ እፈልጋለሁ። ግና ከመፋለማችን በስተፊት ሶስት ጥያቄዎችን አቀርብልሃለሁ አለው አሊ። አምርም የመጀመሪያው ምንድን ነው ብሎ ጠየቀው። በአላህ አንድነትና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት እንድታምን ጥሪ አቀርብልሃለሁ። ይህን የሰማው አምርም ወላሂ ጭንቅላቴ ከእሳት ፍም ስር ቢገባ እንኳ ይህችን ቃል አልላትም፣ ባይሆን ሁለተኛው ምንድን ነው ንገረኝ አለው። አልይም ረሱልን ሰለላሁ ዐለይሂ ወሰለም እንዳትዋጋቸው ወደ መጣህበትም እንድትመለስ መክርሃለሁ አለው። ንቀት በተሞላበት አስተያየት እየተመለከተው፣ ይህ ብላቴና ልኩን ሰርቶ ወባበለው እንዲባል ስለማልፈልግ አልመለስም አለ። ሶስተኛውስ ምትለኝ ምንድን ነው ዳግም ጠየቀው። አልይም በኢማኑ ኩራት ወኔው ፈክቶ፣ ሶስተኛው ምን መሰለህ፣ እኔ በእግሬ ቆሜ እፋልምሃለሁ፣ አንተ በፈረስ ሆነ እንደፈለክ ተፋለመኝ አለው። አምር ከፊቱ የሚያየው ለጋ ጎረምሳ ይህን ያህል ሲያፌዝበት ቁጣው ገንፍሎ ሰይፉን ይዞ ተንደረደረበት። ከጥቂት ፍልሚያ በኋላ
ያ የአረብን ምድር ሲያስደነብር የከረመው ጀግናው አምር በአልይ ሰይፍ አንገቱን ተቀንጥሶ ከሜዳው ላይ ተዘረረ። የነብይህ ደረሶች ጀግንነት፣ ብልሃት፣ እውቀት፣ ኢማን ቀለቦቻቸው ነበሩ። አንተና አንቺስ? በሰፍዋን አህመዲን